Voice of America. አስመራ ዛሬ ጠቅላይ ሚኒስትር አብይ አህመድ ከገቡበት ሰዓት ጀምሮ እስካሁን ድረስ ያለውን ሁኔታ ሊያጫውተን ሪፖርተራችን ብርሃነ በረሃ መስመር ላይ ይገኛል። ብርሃነ እንደምን አመሸ? እግዚአብሔር ይመስገን። እንዴት አመሻችሁ? እግዚአብሔር ይመስገን። እስቲ አጠር አድርገህ ምን ይመስል እንደነበረ ያለው ሁኔታ ጠቅላይ ሚኒስትሩ ሲገቡ፣ በኋላም ያለውን ሁኔታ እስቲ ንገረኝ። እንግዲህ ጠቅላይ ሚኒስትሩ ያው እንግዲህ ዛሬ ነገ ይገባሉ ተብሎ ተጠብቆ በነበረበት ዛሬ ጠዋቱ 3 ሰዓት ላይ አስመራ የአየር ማረፊያ ገብተዋል። ጠቅላይ ሚኒስትሩም አስመራ የአየር ማረፊያ ገቡበት ወቅት ፕሬዚደንት ኢሳያስ አፈወርቂና ሌሎች የመንግስት ባለስልጣን፣ ሃይማኖት መሪዎችና ሌሎችም የሚገኙበት አቀባበል ተደርጎላቸዋል። ሁለቱ መሪዎች እንግዲህ በዛው ወቅት ያደረጉት የሰላምታ ልውውጥ ልክ የወንድማማችነትና የወዳጅነት በሚመስል ሁኔታ የሁለቱ ሀገሮች የተጀመረው የሰላም ድርድርና ግንኙነት ከዛ የሚያሻሽልና ተስፋ ሰጪ የሆነ ነው። እንግዲህ ኤርፖርት ወይ የአየር መንገድን የአጭር ቆይታ ጨርሰው በወጡበት ወቅት አስመራ ገበያዎች ላይ ወይም መንገዶች ላይ ከ10 ኪሎ ሜትር በላይ የተዘረጋው ህዝብ እስካሁን በተለያየ አገባብና በተለያየ ሁኔታ ይገልጽ ነበረ። እንግዲህ ዋናው ህዝቡ ከዚህ በፊት በሁለቱ ሀገሮች የነበረው የሰላም ሁኔታን አስታውሶ አሁን ደግሞ ለ20 ዓመት ሁለቱ ሀገሮች በጥላቻና በጦርነት በተነሳ ሁኔታ ተራርቀው እንደነበረ በመግለጽ እንደነበረ የሚታወቅ ሲሆን በአሁኑ ሰዓት ግን ከ20 ዓመት በኋላ ሁለቱ መንግስታት የሰላም ግንኙነታቸውን እንደ አዲስ በመጀመር ያለፈውን ታሪክ በመርሳት አዲስ ምዕራፍ የከፈቱበት ሲሆን ህዝቡን በጎዳና ወጥቶ በደስታ በእልልታ በጨብጨባ የሁለቱ መሪዎች ስም በመጥራትና ባንዲራ የሁለቱን ሀገሮች ይዞ በማውለብለብ በደስታና በልዩ ስሜት ሲገልጽ ነው የታየው። እዚህ የሚገርም ነው። ሰው ከዚህ በፊት ታይቶ በማይታወቅ ሁኔታ የአስመራ ነዋሪዎች ለየት ባለና አስደናቂ በሆነ ሁኔታ ነው ስሜታቸውን የሚገልጽ የነበሩ። ብርሃነ፣ ለመሆኑ ሰው የኢትዮጵያን ጠቅላይ ሚኒስትር ለመቀበል ወደ መንገድ ወደ አደባባይ የወጣ ውጣ ተብሎ ተቀስቅሶ ነው ወይስ ደግሞ በራሱ ፍላጎት ነው የወጣው? እንግዲህ ሁሉም ጉዳዩ በሚስጥር ተይዞ ነበር። መቼ እንደሚመጣ ራሱ ማታ ያወቅ ነው ማለት ነው። እና እንግዲህ ሲጠብቀው የነበረ ሲዘጋጅበት የነበረ ማሊያ ሁሉ ካናቴራ ስዕል ያለበት የሁለቱ መሪዎችን ይዞ ዛሬ ነገ ይገባል እየተባለ በጉጉት ይጠብቅ ነበረ። ከሁለት ቀን በፊት ባንዲራዎችን የተለያዩ ከተማዎች ይለፈጣል እና ማንበልበል ሲጀምሩ ሰው እንግዲህ ይሄ በዚህ ቅራኔና ወድ እንደሚመጡ አውቆ በጥብብቅ ላይ የነበረ ነው እና ሰው አስገድዶ ሲወጣ ሳይሆን በፍላጎቱ የወጣ ነው። የእሱ ማሳያ ደግሞ ሁለቱ መሪዎች በሚያልፍበት ሰዓት የሚያሳየው የነበረው የደስታና የፍቅር ስሜት በጣም በጣም የሚገርም ነው። ለሁለቱ መሪዎች በተለይ ደግሞ ለእንግዶቹ ያለውን ክብርና ለሰፉ ወይም ለሁለቱ ሀገሮች የጀመሩት የሰላም ሁኔታ የመደገፉ በጣም በጣም በሚገርም ሁኔታ ነበር የሚገልጸው እና ሰው በራሱ የወጣው ነው። ከትንሽ ስተርስልክ አስመራ ውስጥ ቀረ የተባለ ሰውም በሌለበት ሁኔታ ነው ሰው ወጥቶ የተቀበላቸው። ብርሃነ፣ እንደው እዚህ ላይ ህዝቡ በጣም በደስታ የሁለቱን ሀገሮች ባንዲራዎች ይዞ ስሜቱን ሲገልጽ እንደነበር ገልጸህልናል። ያነጋገርካቸው ሰዎች ግን ተስፋቸው ምንድን ነው? ከዚህ ግንኙነት ምን እናገኛለን? የኤርትራ ህዝብ ምን ያገኛል? የኢትዮጵያ ህዝብ ምን ያገኛል ብለው ያስባሉ? እንደ ያነጋገርካቸው ምን አሉ? አዎ፣ እኔ ያነጋገርኳቸው እንግዲህ ነበር የተለያዩ ሰዎች የእነሱ ስሜት እንግዲህ አንድና አንድ ነው። በቃ አሁን ሁሉም ነገር አልቋል። ሁለቱ መሪዎች ከተገናኙ በኋላ የሰላም ሁኔታ በአዚያ በአስገራሚ ሁኔታ ወደ ማለቁ አጋባቢና ሰውም እንደ ድሮ ሁኔታው ተመልሶ የወንድማማችነት የፍቅር አብሮ የመስራትና የማደግ ሁኔታ እንደሚኖር ተስፋ በማድረግ የሚጠብቀው አሁን ምንድን ነው? የሁለቱ ሀገሮች መንገድ ተከፍቶ በመንገድ በትራንስፖርት ተከፍቶ የተለያዩ ልውውጦችን ለማድረግ ሁለቱ ህዝቦች ለ20 ዓመት የከሰሩትን የሰላም ሁኔታ አሁን በአዲስ መልክ በማደግ ያለፈውን ታሪክ በመግዛት አዲስ ምዕራፍ ለመጀመር ዝግጁነት እንዳላቸውና በአጭር ጊዜ ውስጥ ሁሉ ነገር ተስተካክሎ ወደነበረበት እንዲመለስ በጣም ህዝቡ እየጠበቀና በቅርብ ቀን ይመጣል ነው አይባል። ብርሃነ፣ እናመሰግናለን። እንግዲህ